ተመልካቾቻችን እንዴት ናችሁ? ይህ ሳምንታዊው ኢትዮ ቢዝነስ ፕሮግራማችን ነው። በኢኮኖሚና ቢዝነስ ነክ ጉዳዮች ላይ ትኩረቱን በማድረግ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ኢትዮ ቢዝነስ ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። በዛሬ ቆይታችንም ሰሞንኛ መነጋገሪያ በሆነው ጉዳይ ላይ ትኩረት ያደረጉ ሁለት ዝግጅቶችን ይዘንላችኋል። እናንተም እስከ ፕሮግራማችን ፍጻሜ ድረስ ቆይታችሁን ከኛ ጋር በማድረግ ዝግጅቶቹ እንድትከታተሉ ከወዲሁ የአክብሮት ግብዣ ነው። ህብረ ሙልጌታ አብሬያችሁ ቆያለሁ። መልካም ቆይታ ይሁንላችሁ። የኢትዮ ቢዝነስ ፕሮግራም ስፖንሰር አቢሲኒያ ባንክ። የፊፋ ዓለም ዋንጫን ለመታደም የሚያስችል ልዩ ድል ለማግኘት አሁኑኑ የአቢሲኒያ ባንክ ቪዛ ካርድን በእጆ ያስገቡ። ከመስከረም 5 እስከ ታህሳስ 22 ድረስ ከሁሉም የአቢሲኒያ ባንክ ቅርንጫፎች አዲስ ካርድ ሲያወጡ ወዲያውኑ የመወዳደሪያ ዕጣ በስልኮ ይገባሎታል። ታዲያ እድሉ ለእርስዎ ብቻ አይደለም። የመረጡትን ወዳጆን ይዘው በባለ 5 ኮከብ ሆቴል እየተዝናኑ የፊፋ ዓለም ዋንጫን በቀጥታ ከስታዲየም ይታደማሉ። ደንብና ሁኔታዎች ተፈጻሚነት አላቸው። አቢሲኒያ የሁሉም ምርጫ። ቪዛ የፊፋ ዓለም ዋንጫ ጋር። መንግስት በሀገሪቱ የገጠመውን የውጭ ምንዛሬ እጥረት ለመቅረፍ ይረዳኛል ያላቸውን የተለያዩ መመሪያዎችን በተለያዩ ጊዜያት እያወጣ ወደ ተግባር እየቀየረ ይገኛል። ከሰሞኑም እንግዲህ የኢትዮጵያ ብሔራዊ ባንክ 38 በሚደርሱ ከውጭ በሚገቡ ምርቶች ላይ የውጭ ምንዛሬ ክልከላን አድርጓል። በእነዚህ ምርቶች ላይ የውጭ ምንዛሬ ክልከላ ማድረጉ ለምን አስፈለገ፣ እንዲሁም ደግሞ ክልከላው በሀገሪቱ የገንዘብ ቁጥጥር ስርዓት ላይ ምን ለውጥ ያመጣል በሚለው ጉዳይ ላይ የኢትዮጵያ ብሔራዊ ባንክ ምክትል ገዢ መግለጫ ሰጥተው ነበረ። በቅድሚያ ወደ እናንተ የምናደርሰው እሱን ዝግጅት ነው። አብረን እንከታተል። ብሔራዊ ማክሮ ኮሚቴ በተሰጠው አቅጣጫ መሰረት የጉምሩክ ኮሚሽን ለተወሰነ ጊዜ ወደ ሀገር እንዳይገቡ ኤልሲ እንዳይከፈትላቸው ወይም ደግሞ የውጭ ምንዛሬ እንዳይፈቀድላቸው የተወሰኑ ወደ 38 የሚሆኑ አይተሞችን በመዘርዘር ለገንዘብ ሚኒስቴር ልኳል። ይህ ወደ 38 አይተሞች ላልተወሰነ ጊዜ ወደ ሀገር ውስጥ እንዳይገቡ ለባንኮች እንድናሳውቅ ደብዳቤ ደርሶናል። አንደኛ ይሄ ነገር ከውጭ ምንዛሬ ህገወጥ የውጭ ምንዛሬ ዝውውር ጋር በጣም ከፍተኛ ቁርኝት ያላቸው አይተሞች ናቸው። ለምሳሌ እኛ የፕራዮሪቲ አይተም ሊስት መመሪያ አለን። እነዚህ ፕራዮሪቲ ወይም ደግሞ ቅድሚያ የሚሰጣቸው አይተሞች አይደሉም። ነገር ግን ለይስሙላ ባንኮች ጋር ኤልሲ ይከፍቱና አብዛኛውን ከጥቁር ገበያ ወይም ደግሞ ከፓራሌል ሬት ከሀገር ውስጥም ከውጭ ደግሞ ሬሚታንስ በህጋዊ መንገድ በባንክ በኩል ይመጣ የነበረ የኋላ እየጠለፉ የሚያስገቡት አይነት አይተሞች ናቸው። አሁን ባለው ሁኔታ ባንኮች አይደለም ለነን ፕራዮሪቲ ለፕራዮሪቲም ፎሬን ኤክስቼንጅ አቬል የሚያደርጉበት መንገድ ብዙም ስላልነበረ ስለሌለ እነዚህ በብዛት አብዛኞቹ ሁሉም ማለት ይቻላል የሚገቡት በጥቁር ገበያ የፎሬን ኤክስቼንጅ ምንጭ ነው ማለት ነው። ለምሳሌ መኪና በጣም ባነሰ የውጭ ምንዛሬ ኤልሲ ከፈትና ሌላውም ሬሚታንስ ዳይቨርት በማድረግ ነው የሚያስገቡት። ሌሎችም አብዛኞቹ እዚህ ውስጥ ያሉት አይተሞች በዚህ መንገድ የሚመጡ ስለሆነ እነዚህ በቀጥታ የህገወጥ የውጭ የዶላር ምንዛሬ ላይ ከፍተኛ ተጽዕኖ እንዳሳደሩ በተከታታይ ባደረግናቸው ጥናቶች ስለተደረሰበት ብሔራዊ ማክሮ ኢኮኖሚ ኮሚቴ በሰጠው አቅጣጫ መሰረት የጉምሩክ ኮሚሽን ለይቶ ላልተወሰነ ጊዜ በባንኮች በኩል ኤልሲ ተከፍቶላቸው ወደ ሀገር እንዳይገቡ የተወሰኑ አይተሞች ናቸው። ብዙ የቢራ ፋብሪካዎች ኢትዮጵያ ውስጥ አሉ። ቢራ ግን ኢምፖርት ይደረጋል ከውጭ ሀገር። ቢራ ኢምፖርት ከመደረግ ለቢራ ፋብሪካዎች የጥሬ እቃ የሚያገኙበት መንገድ ቢመቻች ለስራ እድልም ለምርትና ሀገር አንዱ ለምሳሌ ይሄ ነው።
ሌሎችም አሉ። ኢቭን መኪኖችም የግለሰብ መኪኖች የስራ መኪና ሳይሆን ግለሰብ ደረጃ ትንንሽ በጣም በትንሽ ኤልሲ እየተከፈተ በትንሽ ዶላር ከረሚታንስ ጠልፎ የሚያስገቡ አይነቶች አሉ። ብዙዎች ናቸው 38 አይነት አይነቶች ናቸው። በሁሉም ላይ ላልተወሰነ ጊዜ ያው ዳጋ ውስጥ እንዳይገቡ ውሳኔ ተላልፏል። ይሄ እንግዲህ ምንድነው ባለፈው እንደ ክብር ገዡ በገለጸው መሰረት ሌሎች የወሰድናቸው እርምጃዎች አሉ። ይሄኛው ያንን እርምጃ የሚደግፍ ነው። ቀደም ብለን የወሰነው እርምጃ በእጅጉ የሚያግዝ የውጭ ምንዛሬ ኢኮኖሚያዊ ምክንያት በሌለውም ኢኮኖሚ በሁሉ ምክንያትም በጣም እየሰፋ ስለመጣ ያንን ለማረጋጋት ተወሰደ እርምጃ ነው ማለት ነው። አልተወሰነ ጊዜ የሚባለው እንግዲህ ምንድነው ሁኔታዎች የሚቀይሩት ነው የሚያለው። እንደ ሁኔታው ለረዥምም ለአጭርም ስለሚችል አሁን ላይ ሆኖ ጊዜ መገደቡ ጠቃሚ ስላልሆነ ለስፔኩሌሽንም የተጋለጠ ስለሚሆን ነው በዚህ መልክ ተገለጸው። ይሄ ነገር የማይመረትበት ምክንያት ዲማንድ የውጭውን ዲማንድ ስለምናረግ ሊሆን ይችላል እና ትሪገር ሲመጣ የሀገር ውስጥ አምራቾች ተበታትቶ የሚያመርቱበት ሁኔታም ሊኖር ይችላል። በነገራችን ላይ አንዳንድ ጊዜ የውጭውን የመምረጥ ቴንደንሲ ስላለን እኛ በዛ ምክንያት ሊሆን ስለሚችል ለአምራቾች ተበራህቶ ሊመረጥ ይችላል። ኢምፓክት መቼም እንግዲህ አንድ ፖሊሲ ኢምፓክት የማይኖረው ፖሊሲ የለም። ትመርጣለ የትኛውን ታረብ የትኛው ይሻላል በሚለው ትመርጣለ እንጂ ፐርፌክት ምንም አይነት ጉዳት የማያመጣ አይነት እርምጃ ፖሊሲ ምናምን አይኖርም የአልሰርቲቪም የፖሊሲ። ስለዚህ የሀገር ውስጥ በሀገር ውስጥ እንዲመረጥ ያበረታታም ሊችል ይችላል እነዚህ የሌሉ ነገሮች ለማለት ነው። ሜቢ ዲቴይል እያንዳንዱ አይተም ላይ ዲቴይሉን መረጃ የጉምሩ ኮሚሽን በሂደት ይሰጣል ምንነት አለኝ። በእኛ እምነት ግን እነዚህ ከዚህ የተሻሉ በጣም ጠቃሚ የሆኑ በተለይ ለጥሬ እቃ ለፋብሪካዎች መግባት ያለባቸው አይተሞች ስላሉ እነዛን አይተሞች ያስገባን ፋብሪካዎችን እያንቀሳቀሰን ኢኮኖሚ እየተንቀሳቀሰ ተሰያረግ በሂደት የውጭ ምንዛሪም እየጠነከረ ሲመጣ መፍትሄ የሚያገኝ ይሆናል ማለት ነው። በእኛ መመሪያ ቅድማ ለሚሰጣችሁ አንደኛ፣ ሁለተኛ፣ ሶስተኛ ተብሎ ተዘረዘሩ አሉ። ቅድማ ፕራዮሪቲ ሴክተር የሚባሉ ማለት ነው። ስለዚህ ለነሱ ተርፎ ለነዛውን የሚመደብ የውጭ ምንዛሪ በባንክ በኩል ይኖራል ተብሎ አይታሰብም። ነገር ግን እየገቡ ነው። እንዴት ነው የሚገቡት የሚለው ነው ጥያቄ። እየገቡ ያሉት አንደኛ ከብላክ ማርኬት ከሀገር ውስጥም ሰብስቦ በመውሰድ፣ ሁለተኛ ውጭ ያለው በፎርማል ባንኪንግ ሲስተም ሊመጣ የነበረውን የሐዋላ ጠልፎ ነው ይህን የሚያመጡበት ነበር። ስለዚህ ይሄ ሲቀር በህጋዊ መንገድ የውጭ ምንዛሬ ወደ ውስጥ ይገባል የሚል እምነት አለን። በኦፊሻል እና በፓራሬት መሀል ያለውም ሬት እንዳያችሁት የበለጠ ይጠባል ማለት ነው። ሲጠብ ደግሞ ናቹራሊ የገንዘብ ላኪዎች ወደ ባንክ የመመለስ ፎርማሊ የመላክ እድል ይኖራቸዋል። ፎርማሊ ገንዘብ መጣ ማለት ደግሞ ለክሪቲካል የኢምፖርት ለፕሮጀክቶች፣ ለፋብሪካዎች ጥሬ እቃ ማምጫ ማሽን ማምጫ እድል ይሰጣል ማለት ነው። ስለዚህ በጥቁር ገበያ በኦፊሻል እና በነን ኦፊሻል መሀል ያለውን ልዩነት ያጠባል። ሁለተኛ ደግሞ ኦፊሻሊ ሬሚታንስ የመምጣት እድል ይኖረዋል ማለት ነው። ምክንያቱም እንዳልኩት ለነዚህ ከባንኮች ኤልሲ ለመክፈት ያህል ነው እንጂ ገንዘብ ፎሬክስ አቬል የሚደረግበት መንገድ የለም። ግን በገፍ እየገቡ ያሉት በጥቁር ገበያ ፋይናንስ ለሚደረጉ ይሄን ስትቆርጥ በፎርማል መንገድ የውጭ ምንዛሬ ይመጣል። ያንን ደግሞ ወሳኝ ደግሞ ኢኮኖሚ ዘርፎች ባንኮች አሎኬት እንዲያደርጉ ብሔራዊ ባንክም አሎኬት እንዲያደርግ ያግዛል ማለት ነው። ስለዚህ በሂደት ምን ያደርጋል? ፕሮዳክሽን ፕሮዳክቲቪቲ ይጨምራል፣ የስራ እድል ይሻሻላል፣ የዋጋ ንረትም ይወርዳል፣ የውጭ ምንዛሪ የማግኘት እድላችን በሂደት ይጨምራል ማለት ነው። ሲጨምር በዲማንድ እና ሰፕላይ በራሱ ጊዜ በሂደት እየተጠጋጋ ይመጣል ማለት ነው። ፖሊሲ ኢምፓክት ይኖረዋል በተወሰነ መልኩ ዋን ወይ ኦን ዘ አዘር ዌይ። በእርግጠኛነት ግን ፖዚቲቭ ኢምፓክቱ የተሻለ ነው። ለሀገሪቱ የሚያስገኘው ፖዚቲቭ ኢምፓክት የተሻለ ነው። በሂደት ግን እያንዳንዱ አይተም በኢኮኖሚ ላይ የሚያደርሰውን ለዛ ነው ላልተወሰነ ጊዜ የሚባለውም ለዛ ነው። እንደ ሁኔታው እየታየ
የሚካይበት ሁኔታ ስላለ ማለት ነው። እና ኢኮኖሚ ላይ የሚያሳድሩ ተጽዕኖ በሂደት የምናየው ይሆናል። ግን የሚያስገኘው ጥቅም ግን ምንም አይነት ትሪጣሪ ውስጥ የሚገባ አይደለም። ኢሚዲየት ኢምፓክት ነው ያለው። የውጭ ምንዛሬ በፎርማል መንገድ ወደ ሀገር የሚገባበት መንገድ ሌሎች ዘርፎች ተጠቃሚ ዘርፎች አምራች ዘርፎች የውጭ ምንዛሬ የሚያገኙበት ሁኔታ ይኖራል። ተከታትለን ተመልሰናል ተመልካቾቻችን። እንግዲህ በተወሰኑ ምርቶች ላይ የተደረገው የውጭ ምንዛሬ ክልከላ ለአጭር ጊዜ መፍትሄ ሊሆን የሚችል ሲሆን፣ በቀጣይ ደግሞ ሀገሪቱ የተረጋጋ ማክሮ ኢኮኖሚ ኖሯት እንድትቀጥል አዳዲስ የፖሊሲ እርምጃዎችን በመውሰድ በስፋት መሰራት እንዳለበት የምጣኔ ሀብት ባለሙያዎቹ ይናገራሉ። የምጣኔ ሀብት ባለሙያዎችን ደግሞ አነጋግሮ ተከታዩን ዘገባ ባልደረባችን እያሱ ፈጠን አሰናድቶልናል። ተከታትለን እንመለስ። በኢትዮጵያ በማክሮ ኢኮኖሚ ዘርፍ የሚታየው የውጭ ምንዛሪ አቅርቦትና ፍላጎት አለመመጣጠን በሀገሪቱ ከፍተኛ የገበያ ጉድለትን ፈጥሯል። በጥቁር ገበያና በባንኮች መካከለ የሚደረገው የውጭ ምንዛሪ ተመልዩነትም በከፍተኛ ደረጃ ሰፍቷል። በዚህም ሰሞኑን የብሔራዊ ባንክ ይህንን የገበያ ጉድለት ለማጥበብና በሀገሪቱ የሚታየውን የዋጋ ንረት ለማስተካከል አዳዲስ የፖሊሲ እርምጃዎችን ወስዷል። ከርምጃዎቹ መካከል ቀድሞውንም በውጭ ምንዛሪ ድልድል ቅድሚያ የማይሰጣቸው ምርቶችን የውጭ ምንዛሪ መተማመኛ ሰነድ ወይንም ሌተር ኦፍ ክሬዲት መከልከል ነው። ለነዚህ ምርቶች ይመደቡ የነበረው የውጭ ምንዛሪም ለዜጎች አንገብጋቢ ለሆኑ ምርቶች የኑሮ ውድነትን ለማቃለል ለሚያስችሉ ሸቀጦች እንዲመደቡ አድርጓል። የምጣኔ ሀብት ባለሙያዎች እንደሚሉት ብሔራዊ ባንክ አሁን ላይ በተወሰኑ ምርቶች ላይ ያስቀረው የውጭ ምንዛሪ ክልከላ ለአጭር ጊዜ መፍትሄ ሲሆን፣ በቀጣይ እንደ ሀገር የተረጋጋ የማክሮ ኢኮኖሚ ስርዓትን ለመፍጠር ግን ሌሎች የፖሊሲ እርምጃዎችን መውሰድ ያስፈልጋል ይላሉ። አሁን መንግስት ያደረገው በብሔራዊ ባንክ አሁን አናውንስ ያደረገው የ38 እቃዎቹ መገደብ እንደ ጊዜያዊ የአጭር ጊዜ ሜጀር የአጭር ጊዜ እርምጃ ነው። ይሄ እርምጃም ዋናውም ነገር ብሔራዊ ባንክም ተናግረውታል ጋፑን ለማጥበብ ነው። በጥቁር ገበያና በባንክ ለሚመነዘረውን ጋፕ ለማጥበብ የተደረገ ሜጀር ነው፣ የተወሰደ እርምጃ ነው። የውጭ ምንዛሪውን ችግር ይፈታል? አይፈታም። የሚፈታው ምንድን ነው? የውጭ ምንዛሪ ገበያ እንደ ማንኛውም ገበያ ነው። መኪና ሄደ እንደምገዛው፣ አትክልት ሄደ እንደምገዛው፣ እንደ ማንኛውም ገበያ ነው። ፍላጎትና አቅርቦት ነው። ሶ እኛም እንደ ሀገር ኢቭን መንግስትም እንደ አቅጣጫ የሚያስቀምጠው ምንድን ነው? የውጭ ምንዛሬ ገበያ ማቋቋም ነው። የውጭ ምንዛሬ ገበያ ተቋቁሞ ህግ ተመስርቶለት በዛ ውስጥ ተደርጎ ገበያ ውስጥ ባንኮች፣ መንግስት፣ ብሔራዊ ባንክ እና ሌላ ትላልቅ ድርጅቶች በተሳተፉበት መንገድ ዋጋው የብር የዶላር የውጭ ምንዛሬው ከአገንስተ ብር ያለው ዋጋ በገበያ ሲወሰን የዛን ጊዜ ነው አንዴና ለመጨረሻ ጊዜ እንደ አንድ መፍትሄ የሚፈጠው። ይሄ ነገር ኢትዮጵያ ብቻ አይደለም ፌስ ያደረገችው፣ ከዚህ በፊት ሌሎች ሀገሮችም ፌስ አድርገውታል። የወሰዱትም መንገድም የወሰዱትም እርምጃ ይሄ ነው። አንዴ ገበያ ታስተካክልለትና ታስቀምጠውና በገበያው መልኩ ዲተርማይን እንዲደረግ ታደርገዋል። ግን አሁን እያስቸገረን ያለው ምንድን ነው? በኤስቲሜትድ የሚደረገው ከአራት እስከ አምስት ቢሊዮን ዶላር በኢትዮጵያ ኢኮኖሚስት ይዞራል፣ በኋላ ይዞራል፣ ያንዣብባል በኢትዮጵያ ኢኮኖሚስት። ግን ኢትዮጵያ ኢኮኖሚስት አይገባም። ይሄ ዶላር በኋላ እየተንቀሳቀሰ አብዛኛው ኢምፖርተር ያው እንደምናውቀው እዚች ትንሽዬ ዶላር ኤልሲ ከፍትና አብዛኛውን ዶላር ግን የሚገዛው ከየት ነው? ከጥቁር ገበያው ነው። ይህ 4-5 ቢሊዮን ዶላሩን ነው የሚያንቀሳቅሰው። ግን ኢትዮጵያ ኢኮኖሚ ውስጥ ግን አይገባም፣ ባንኮቻችን ውስጥ አይገባም፣ መንግስት አይጠቀመው፣ ኢትዮጵያ ህዝብ አይጠቀመው። ለምን? ገበያው ላይ ዋጋ ዲፍረንስ ስላለ ነው። ይሄኛው ዶላር ወደዚህ ወደ ገበያው እንዲቀላቀል የምናደርገው ይህንን ጋፕ ገበያ ፈጥረንለት ስናጠበው ሲጠፋ ሰው ኢንሴንቲቫይዝ አይሆንም። ስለዚህ ይሄ ከሚገባው ከድሮ 22 ቢሊዮን ዶላር እነዚህ የሚዞረው ዶላር
ወደ 5 ቢሊዮን ዶላር የሚጠጋው ዶላር መልሶ ኢትዮጵያ ኢኮኖሚ ውስጥ ይገባል። ሶ ይሄ እንደዚህ አይነት እርምጃዎች ሲወሰዱ ኢን ዘ ሎንግ ራን ሶልቭ የምናደርጋቸው ነገሮች ነው። አሁን የተከለከሉት ጥቃዎች በሙሉ ቀድሚያ የሚሰጣቸው ጥቃዎች አይደሉም። በራይ ባንክ የውጭ ምንዛሬን አጠቃቀም ህግ ሲያወጣ ቀድሚያ የሚሰጣቸው ወጣቸው ጥቃዎች አሉ። ለምሳሌ ማዳበሪያ፣ መድኃኒት እነዚህ ነን ፕራዮሪቲ ወይም ቀድሚያ የማይሰጣቸው ካላቸው ውስጥ ነው በሙሉ ገደብ ይተጣሉ። ስለዚህ እንደ ፖሊሲ ትልቅ ሽፍት የለም። ንግድ ባንኮችም የገንዘብ ቁጥጥር ስርዓታቸውን በራይ ባንክ ባስቀመጣቸው መመሪያዎችና ያለም አቀፍ የገንዘብ ቁጥጥር መርሆችን ተከትሎ መስራት አለባቸው የሚሉት የምጣኔ ሀብት ባለሙያዎች ለውጭ ምንዛሬ ተመን መዋዠቅ ባንኮች የራሳቸውን አሉታዊ ተጽዕኖ አበርክቷል ይላሉ። የግል ባንኮችም አሁን ከተማ ውስጥ የሚታሙበት ነገር አለ። ይሄንን የበራይ ባንክ ፖሊሲ ያስፈጸሙ አይደለም። ለምን? እነዚህ ሰዎች አሁን ይሄን ቃም ያስመጡ ሰዎች ከፍተኛ የሆነ ገንዘብ የሚያንቀሳቅሱ ሰዎች ናቸው ኢኮኖሚ ውስጥ። እዚህ እነዚህ ሰዎች የጥቁር ገበያውን ዋጋው እንዲጨምር የሚያረጉት እነዚህ ሰዎች ናቸው። ለምሳሌ አንድ መኪና አስመጪ ጀስት ፎርማሊቲውን ለማሟላት ከባንክ የሚወስዳት በጣም ትንሽ የውጭ ምንዛሬ አለች። ብዙውን የሚከፍለው በጥቁር ገበያ ነው። ይሄ ሲሆን በባንክ በኩል በሚሰጠው የውጭ ምንዛሬና በጥቁር ገበያ ያለውን በጣም አስፍቶታል፣ የተጋነነ ስፋት አምጥቷል። ስለዚህ መንግስት ይሄንን ደረጃ እየደረሰ ነው። ስለዚህ አሁን ይሄ ከተፈጠረ በኋላ ከመቶ ምናምን በላይ ደርሶ ነበር፣ አሁን ወርዶ 80 90 አካባቢ ሆኗል። ስለዚህ መውሰዱ በኦፊሻል የሚቆጥበውን ዶላር 100 ሚሊዮን ዶላር ነው በአመት። ይሄንን መከልከሉ የብሔራዊ ባንክ መረጃ የሚያሳየው 100 ሚሊዮን ዶላር ነው በአመት ሴቭ የምናረገው። ግን ዋናው እነዚህ ሰዎች የጥቁር ገበያውን በዛ በኩል የሚደግፉ ስለሆኑ ያንን ማስቀረት ይቻላል ማለት ነው። አብዛኞቹ ቃዎች እንደምትመለከታቸው በሀገሪቷ ፕራዮሪቲ ሊስት ውስጥ የሚቀመጡ አይደሉም። ግን እሱም ቢሆን ግን ላይክ ኢኮኖሚ ውስጥ አንድ ነገር ስትነካ ሌላኛውን ነገር ምንድነው አፌክት የሚያደርግብን ብለን ማየት አለብን አይደለ? አሁን ለምሳሌ አገር በቀል አምራቾቻችን በተለይ ጁስ ፋብሪካ፣ ቺፕስ ፋብሪካ፣ መኪና የሚገጣጥሙትን እነዚህም ደግሞ የተወሰነ የውጭ ምንዛሬ አሎኬት ቢደረግላቸው ለምን አገር ውስጥ የሚደረገውን ምርታማነትን ከፍ እንዲያደርግ ያደርጋል። አቅርቦቱንም ከፍ እንዲል ያደርጋል። ሶ ዋጋውንም እንዲረጋጋ ያደርጋል። ለነሱም ኦኬ፣ እዚህ ጋር የውጭ ምንዛሬ ከከለከልናቸው አይቀር እንደገና ደግሞ ለነሱም የተወሰነ ውጭ ምንዛሬ ደግሞ አሎኬት መደረግ አለበት። ምክንያቱም መኪናዎቹንም እንፈልጋቸዋለን። እኛ ሀገርም ትላልቅ ድርጅቶች አሉ፣ መኪና የሚገጣጥሙ፣ ባጃጅ የሚገጣጥሙ፣ ቺፕስ ፋብሪካ ላይ የሚሰሩ፣ ጁስ ላይ የሚሰሩ እነዚህ ነው። አትሊስት እንኳን እነሱንም ደግሞ የተወሰነ የውጭ ምንዛሬ ብንሰጣቸው እነሱም አውትፑታቸውን ከፍ ማድረግ ይችላሉ። ሶ ያ ትንሽ የዋጋውንም እንዲረጋጋም ማድረግ ይችላል። በባንኮች የውጭ ምንዛሬ ተመንና በጥቁር ገበያው መካከል ያለው ከፍተኛ ልዩነት በዜጎችና በመንግስት ላይም ከፍተኛ ኢኮኖሚያዊ ጫና እየፈጠረ መሆኑን የምጣኔ ሀብት ባለሙያዎች ያስረዳሉ። ኢትዮጵያ ውስጥ አሁን ትልቁ ማክሮ ኢኮኖሚው ላይ አለመመጣጠኑ ጉዳይ ውስጥ የመጣ ችግር ነው። ይሄ ችግር ያው እንደ ማንኛውም ገበያ የፍላጎትና የአቅርቦት ጉዳይ ነው አይደለ? የፍላጎቱ በጣም ከፍተኛ ነው፣ ግን አቅርቦቱ ግን ያለው በጣም አነስተኛ ነው። ስለዚህ ነው ይሄ ነገር ገበያውም የኢምባላንስ መጥቶ ላይክ የጥቁር ገበያውና በባንክ ላይ የሚመነዘረው ምንዛሬ ከፍተኛ ጋፕ እየመጣም ያለው። ሶ እንደ ሀገር ከዚህ በፊት መውሰድ የነበርንባቸው አንዳንድ ውሳኔዎች ነበር፣ ቶሎ አልወሰናቸው። ግን አሁን ደግሞ አሁን ካለብን ኢኮኖሚያዊ ጫና ማኳያም እየተባባሰ የመጣ የማይክሮ ኢኮኖሚ አለመመጣጠን ችግር ነው። የውጭ ምንዛሬ በበቂ ደረጃ አቅርቦት የለም ገበያው ላይ ስለሌለ ሰዎች ከጥቁር ገበያ እየገዙ እቃዎችንም ሸቀጦችንም ማስመጣት ጀምራል ወደ ሀገር ውስጥ። ያ አልቲሜትሊ መጨረሻ ላይ የሚጎዳው ግለሰቡን ነው። ምን ይሆናል? ለምሳሌ አንድ ሰው ግማሹን ከባንክ ይገዛል፣ ግማሹን ደግሞ ከጥቁር ገበያ ገዝቶ እቃ ያስመጣል። ይህንን እዚህ ጋር ያንን ተጨማሪ የሚከፍለውን ብር ማን ላይ ነው የሚጭነው? እንደኔና እንዳንተ ያለው ተጠቃሚ ላይ ያንን ዋጋ ይጭናል። ስለዚህ
ያ ተጽዕኖ ያሳድርበታል ማለት ነው። ሰው ተመሳሳይ ገቢ ያገኘ አሁን አይተ ከሆነ ባለፉት 5 3 4 ትንሽ ቀነሰ እንጂ ኢትዮጵያ አይታ በማታቀው መልኩ የዋጋ ግሽበት በጣም ጨምሮ ከ40 በመቶ በላይ ሆኖ ነበር። ያ ማለት አንድ ሰው ተመሳሳይ ገቢው ኖሮት የመግዛት አቅሙ እየደከመ ሲመጣ የይ ማለት ህይወቱ ይጎዳል ማለት ነው። ባለም አቀፍ ደረጃ የተከሰተው የዋጋ ንረት በተለይ ደግሞ የሩሲያና ዩክሬን ጦርነትን ተከትሎ በሸቀጦች ላይ ከፍተኛ ዋጋ ጭማሪ እንዲፈጠር አድርጓል። ኢትዮጵያ ከውጭ የምታስገባው እንደ ማዳበሪያ፣ ዘይትና ስንዴ ምርቶች መነሻው ከነዚህ አካባቢ መሆኑ ደግሞ በሀገሪቱ ኢኮኖሚ የውጭ ምንዛሪ ክምችት ላይ ከፍተኛ ሚና ፈጥሯል። ራሽያና ዩክሬን ጦርነት ዓለም ላይ ሁለት ነገሮችን ዲስራፕት አድርጓል። አንደኛው ፈርቲላይዘር፣ ሁለተኛ ደረጃ ደግሞ ፈርቲላይዘር ወይም ማዳበሪያ፣ እንደገና ደግሞ የዘይት የምግብ ዘይት አቅርቦቶችን፣ እነዚህ ሁለት ነገሮች እና እንደገናም ደግሞ በተጨማሪም ደግሞ ስንዴ። ሶ እነዚህ ሶስት ነገሮች ኢትዮጵያ በጣም ኢምፖርት የምታረጋቸው ነገሮች ነው። ኢትዮጵያ ኦፍ ኮርስ ያው ዓለም ገበያ ውስጥ የምትገባይ እንደ አንድ ሀገር ግትገባ ያለች የዓለም ገበያውም ደግሞ የኢትዮጵያንም ውስጣዊ ኢኮኖሚንም አፌክት ያደርጋል። ቦት ኢን ጉድ ዌይም በመጥፎ መልኩም በጥሩ መልኩም። ሶ እነዚህ ጫናዎች አንደኛ የእኛን የፎሬክስ ወይም የውጭ ምንዛሬ በጣም እንድናወጣና እንዲቀንስብን ያደረገው። ሌላው ደግሞ መረሳት የሌለበት ነገር ምንድነው? የግሎባል ኢኮኖሚው አሁን ደግሞ ወደ ሪሴሽን እየሄደ ያለ ነው አይደለ? ስለዚህ የዓለም ገበያ ላይ የነዳጅ ዋጋ በበርሜል የሚሸጥበትም ከፍ ያለ ነው። እንደውም ሪሰንትሊ የነዳጅ አምራቾች ሀገር ኦፔክ የፕሮዳክሽን አውትፑታቸው ወይም የሚያወጡትን የበርሜል ነዳጅ ቀንሷል። ሶ የኛንም የነዳጅ ፍላ የምናወጣው የፎሬን ካረንሲም ከፍ እንዲል ያደርገው። ሶ እነዚህን ስትደምራቸው የሀገሪቷ ውስጥ አለመረጋጋቱን ስትደምረው ሞኔታሪ ፖሊሲውን አካውንት ስታደርገው እነዚህ በሙሉ አሁን ያለንበትን የውጭ ምንዛሬ ጋፖች በጣም እንዲፈጠር ነው ያደረገው። ለምን? መንግስት እነዚህን እቃዎች ግዴታ ማስገባት አለበት። ስለዚህ ያለውን ፎሬን ካረንሲ ደግሞ በጣም ያሟጥጠዋል። ሶ ያለው ፍላጎትና አቅርቦት እንዳይመጣ ጋፑ በጣም እንዲሰፋ ያደርጋል ማለት ነው። በቀጣይ በሀገሪቱ የተፈጠረው የውጭ ምንዛሪ ክፍተትን ለመፍታት አምራች ኢንዱስትሪውን ማዘመንና የውጭ ንግዱን ማሳደግ እንደሚያስፈልግም የምጣኔ ሀብት ባለሙያዎቹ ይገልጻሉ። አንደኛው ነገር እንደ ሀገር ቁጭ ብሎ የኤክስፖርት ሴክተሩን በምን መልኩ እናሳድገው የሚለውን። ስለዚህ ብዙ የፖሊሲ ማነቆች አሉ፣ ቢሮክራሲ አለ፣ ኮራፕሽን አለ፣ ከክልል ክልል ያሉ ችግሮች አሉ ሰዎች ሲሰሩ። ስለዚህ እነሱን ማሳለጥ ክልሎች ሲሰሩ ሌላ ሀገር ሄድክሳ ስቲል አንድ ሀገር ሰርነን ያንን ግንኙነት ፈጣን ማድረግ። ስለዚህ መንግስት አንድ ማድረግ ያለበት የውጭ ንግዱ ማሳደግ ነው። አንድ እሱ ነው። ሁለተኛ ነገር ደግሞ የአምራች ሴክተሩን ማሳደግ አለበት። የአምራች ሴክተሩም ላይ በጣም በብዙ ተግዳሮቶች የተተበተበ ነው። እንደ አጌን ቢሮክራሲ፣ ሙስና፣ የሰው ኃይል እጥረት አሉበት። ስለዚህ እነሱን ነገሮች በሙሉ መፈታት አለባቸው። አንድ ሰው ወደ እንትን ሊገባል በጥቂቱ አንዳንድ ነገሮችን ስታይ በየመንግስት ቢሮዎች ወይም አገልግሎት የሚሰጡ ቢሮዎች ስትሄድ ምን ያህል አንተ እዚህ ጋር ፋብሪካ ስንት ሰራተኛ አቁመ አንተ እዚህ ጉዳይ ለማስፈጸም መተ ሲስተም ጠፍቷል፣ ተሰለፍ፣ በዛ ሂድ ሲሉ አገር ላይ የሚፈጥረው ጫና ስቲል አገልጋዩ ሊረዳ ይገባል። ይሄ ገባ አንድ ፋብሪካ 10 ፋብሪካ 100 ፋብሪካ ሲቆም ምን ያህል ነው አገር ላይ የሚፈጥረው አደጋ? ሰዎችን ተጠያቂ መሆን አለባቸው። ለምንድን ነው የተሻለ አገልግሎት መስጠት ማንችለው? እኛ ለምንድን ነው ከጎረቤቶቻችን የምናንሰው? አሁን ሁሉ በሁሉም መስፈርት በኢዝ ኦፍ ዱዊንግ ቢዝነስ ስታይ ኢትዮጵያ በጣም ኋላ ቀረች ከጎረቤቶቻችን። ለምን? እዚህ መንግስት እንደ መንግስት እነዚህ አይነት ነገሮች ላይ መስራት አለበት። እሱ ላይ ነው አሁን አጣይን ከፍተኛ ወደ ኋላ የቀረ ነው። ስለዚህ እነሱን ነገሮች ቢፈቱ እንዳልኩ በመካከለኛና በረጅም ጊዜ ኢምፖርት ሰብስቲቲዩሽን እና ማኒፋክቸሪንግ ሴክተሩን በማሳደግ ያለውን ችግር ማቅለል ይቻላል። የኢትዮጵያን ውጭ ምንዛሬ ችግር ለመቅረፍ መፍትሄው ሌሎች ሀገሮችም ያደረጉትም እኛም አይ ቲንክ በረም ተመካክረንበት እንደ ሀገር ማድረግ ያለብን ነገር ቢኖር ምንድነው ገበያ አዘጋጅቶ በገበያ ውስጥ
በገበያ ውስጥ ሁሉም ማርኬት ፓርቲሲፓንት ባለበት በገበያ ውስጥ እንዲነጋ ንግድ መፍጠር ነው የሚሻለው። የካረንሲ የፎሬክስ የውጭ ምንዛሬ ንግድ መፍጠር ነው የሚሻለው። ይሄን ካደረገን አትሊስት ሁሉንም ኢኮኖሚያዊ ችግሮችን ባይፈታም ግን በኢምፖርት ሰብስቲቱሽናችንን ከማሻሻል አኳያ የሀገር ውስጥ ያሉት ስሞል ኤንድ ሚዲየም ኢንተርፕራይዝ ጥቃቅን አነስተኞችን የአቅርቦት ችግር ከማላቀቅ አንጻር እንደገና ደግሞ አገር በቀል ኢንቨስተሮቻችን ማሽን ገዝተው ቶሎ ብለው ወደ ማኑፋክቸሪንግ ሴክተሩ እንዲገቡ ከማበረታታት አንጻር ኢምፖርት ሰብስቲቱሽናችንን ቡስት ከማድረግ አንጻር እንደ ሎንግ ራን ኢቭን እንደ ሚድተርም እንኳን ወዲያውኑ ችግሮቻችንን ቶሎ የሚፈቱልን ጉዳዮች ቶሎ የሚፈቱልን መፍትሄዎች ናቸው ብዬ ነው የምገምተው። የውጭ ምንዛሪው አፈሰት እየጨመረ ሲሆን በአመት እስከ 22 ቢሊዮን ዶላር ከተለያዩ ዘርፎች ማስገባት ይችላልች። በዛሬው ኢትዮ ቢዝነስ ፕሮግራማችን እንግዲህ የውጭ ምንዛሬ ክልከላ በተደረገባቸው ምርቶች ላይ የተመለከቱ ዝግጅቶችን ነበር ወደ እናንተ ያደረስነው። የዛሬ ቆይታችንን በዚህ ሁኔታ እናበቃው። እነዚህን ዝግጅቶቻችንን በቴሌቪዥን መስኮታችሁ መከታተል ያልቻላችሁ በፌስቡክ ገጻችን እንዲሁም በዩቲዩብ ቻናላችን ኤቢሲ ወርልድ ላይ መከታተል ትችላላችሁ። በቀጣይ ሳምንት ስንመጣ ደግሞ በተመሳሳይ ሰዓት ሌሎች አዳዲስ ርዕሰ ጉዳዮችን ይዘንላችሁ እንመጣለን። እስከ ፕሮግራማችን ፍጻሜ ድረስ ግን በአብሮነት አብራችሁን ስለነበራችሁ እናመሰግናለን። ፕሮግራሙን እየመራው እስከ ፕሮግራሙ ፍጻሜ ድረስ ህብሩን ጌታ አብራያችሁ ቆየው። መልካም ሳምንት ይሁንላችሁ።